سلام يا درجي اونلاين ماركت بيتسابوج زاري ميجيلاتشي متاوت በጣም የሚገራርሙ ላፕቶፖቻቸው ከዛ በፊት ግን ይሄን ቤትስ ስታዩት ላይቲንግ ስታዩት ሻይን ላይክ ኢን ዘ ዳይመንድ ሚትሮን ዘፋይ አታስተውሳችሁ እስቲ ከዛ በመቀጠል ደግሞ ዛሬ ምን አይነት ላፕቶፕ ላሳያችሁ ሁሌም እኔ ጋር ማመጣቸው ላፕቶፖች የሚገራርሙ ዛሬ ላፕቶፖች ናቸው እንዴው በተመለከተ ላይ ዋጋ ጌሚንግ ከሆነ ከፈለጋችሁ ኖርማል ላፕቶፕ ከሆነ የምትፈልጉት እንዲሁም ዩዝድ ላፕቶፕ ከሆነ የምትፈልጉት እኔ ጋር በተመጣጣኝ ዋጋ አለ እስኪሰሙኝ አለ መጀመሪያ ግን ማለት ይሄን እንደዚህ አይነት ፈጣጣን አዳዲስ መረጃ ስለ ላፕቶፕ እንዲሁም በገርጂ እንዲሁም በቦሌ አካባቢ ምን ያህል ላፕቶፕ ዋጋ ይሸጣል እንዲሁም በምን ያህል ነው ማገኘው አዲስ አበባ ውስጥ ብላችሁ ካሰባችሁ ይህንን ቻናል ሰብስክራይብ ማድረጋችሁ እንዳትረሱ የደወል ምልክቱን መጫን እንዳትረሱ ስለዚህ Ryzen 7 ነው ሊቀውን ካነስ ያለ Ryzen 7 እና Surface መግዛት የምትፈልጉ ሰዎች በእውነት እኔ ጋር በተመጣጣኝ ዋጋ አለ ግን ለእናንተ ይሆናችኋል ማለት በጣም ይከብደኛል ለምን የምትሰሩት ስራ እኔ እናንተ ይመጥናችኋል ብዬ ማስበው እዛ ጋር ያሉት እነ Victus እነ MSI እነ Omen X ምናምን ለእናንተ ይመጥናል ብዬ ማስበው ኪሳችሁን በጀታችሁ ከመጣችሁ አይቀር በደንብ መግዛት ግን አሁን በዶክተሮች ምናምን ከሆነ ይሄን ይሆናችኋል Ryzen 7 ነው በጣም አሪፍ ላፕቶፕ ነው ዋጋውም 62000 ብር ነው ቴራ በ8 ነው ያኔ 14.5 ኢንች ነው ውስጥ መጥቶ ያው ሳይት አደረጋለሁ እና በጣም ቀለል ያለች ላፕቶፕ ነው በተለይ ለሴቶች መክራችኋል አዲስ አበባ ያሉትን የላፕቶፖች ዋጋ ማወቅ ከፈለጋችሁ እንግዲህ በ0946386 ብትደውሉልኝ ታገኛላችሁ እንዲሁም ደግሞ ሰብስክራይብ እና የደወል ምልክቷን ብትጫኑ እኔ ታገኛላችሁ ማለት ነው እስቲ ወደ ሌላኛው ደግሞ ላፕቶፕ ልሂድላችሁ ዛሬ እየተነሳሁ እየተቀመጥኩ ነው ማሳያችሁ ደግሞ አሁን ደግሞ ይዤላችሁ የመጣሁት ለሶሻል ተማሪዎች 512 የሆነ ሰርፌስ ብዙዎቻችሁም አርክቴክት ተማሪዎች ትጠቀሙታላችሁ ሰርፌስ ማለት ሰርፌስ ቡክ ነው ለእናንተም የሆነ ይህንን በጊዜ በሌላ ቪዲዮ በደንብ አድርጌ ያሳያችኋለሁ ተናግሬያለሁ ቦሌ አለምነሽ ህንፃ ብትመጡ እኔ ታገኛላችሁ በጣም የሚገራረሙ ላፕቶፖች ናቸው ያሉት አሁን ለምሳሌ ሰርፌስ ቡክ ይሄኛው አሁን ለ128 ጂቢ ነው በ8 ጂቢ በጣም የሚገርም የሰርፌስ አይነት የላፕቶፕ አይነት ያለን ዩስ ተጭነት ራሱ እኔን አሁን ለማየት ፈልጌ ነው ሳይዝ አመጣልኝ ስለዚህ ይሄ ላፕቶፕ አሁን ለብዙዎቻችሁ ይሆናል ለብዙዎቻችሁ ለሶሻል ተማሪዎች እንዲሁም ቀለል ላለ መጽሐፍ ማንበብ ለምትፈልጉ ሰዎች ሰርፌስ ቡክ እመክራችኋለሁ ሰርፌስ ቡኩ እኔ ጋር ትንሽ ወደድ ይላል ምክንያቱም 15 ኢንች ስለሆነ እስኪ አቤ ስንት እናድላችሁ ይሄ ሰርፌስ ቡክ ስንት እናድላችሁ በቃ ዋጋ ትላችኋል ዛሬ እኔ ዶም ዲስክሪፕሽን ቦክስ ላይ ላስቀምጥላችኋል ዩቱብ ላይ ይሄኛው 45000 ብር ድረስ አለ እንግዲህ አስተያየት አደረጋችኋለሁ ስልበት አያሳስብም ግን ዋጋ ይቀንሳል ይጨምራል ና ስለዚህ ዛሬ በዚች ቀን ዛሬ ፖስት በማድረግባት ቀን ጀምሮ 10 ቀን የሚቆየው እንዲሁም ገናም ስለደረሰ ለብዙ ስጦታ መስጠት የምችሉትን እቃዎች አሉ በተጨማሪም ደግሞ ስ ወደዛ ደግሞ ይሄድን ደግሞ ሌላ ላፕቶፕ እንሞክርላችሁ ስ ሌላ ላፕቶፕ ተመልሼ መጣሁ
ተመልሼ የኢትዮጵያ ላፕቶፖች እኮ ዋጋቸው ሄዷል ሄዷል ይባላል እኛ ጋር ግን አልሄደም ኦሪጂናል የሆነ ላፕቶፖች ስለሆነ አሁን እቺ ማክኤር ቡክ ናት ለቺ 13 2015 ወደ 8 ጂቢ ራም ናት የዚህኛው ኮራይት ሄድ አፕሏ 300 ምናምን ሳይክል ካውንት ሄዳለች ቢሆንም ግን እችኛዋ ላፕቶፕ በጣም አፕል እንደሚታወቀው ዋጋቸው ራሱ እንትን አይ አዲስ አበባ ውስጥ ስለዚህ የዚህኛው ዋጋ 35500 ብር ይሸጥላቸዋል ማለት ነው በጣም አሪፍ ዋጋ ተናገር ይህ ለአምስት ቀን ወይም ለስድስት ቀን የሚቆይ ነው ዋጋ ስለሚለዋወጥ በኋላ አቤኒ ለምን ተለወጠ ምናምን እንዳትሉ እስቲ ሌላ እስ ኮመንት ላይ ማለት ነው ሌላ ቪዲዮ ሌላ ላፕቶፕ እንድፖስትላችሁ የምትፈልጉ ሰዎች እስቲ ፖስት እያረጋችሁ ማለት ኮሜንታችሁን እያነበብኩኝ አዳዲስ ላፕቶፖች የምትፈልጉትን እንትንላችኋለሁ ስለዚህ እንዳትረሱ በ0946 ላይ ነው ሰብስክራይብ ማድረግ እንዳትረሱ ላይክ ማድረግ እንዳትረሱ እስቲ በሌላ ቪዲዮ ደግሞ ስመጣ ኤንኤንዌሩ ወይ ኤምኤስአይን ወይም ደግሞ ፒቱስን ከሶስት አንዱ እናያለን ማለት ነው እኔ ጋር ላፕቶፕ አይጠፋም ሁሌም አለ ስለዚህ ሰብስክራይብ ማድረግ እንዳትረሱ ሼር ማድረግ እንዳትረሱ ላይክ ማድረግ እንዳትረሱ እንኳን ወደ ጀርጂዮ ላይ ማርኬት በስመ አብ መጣችሁ እያልኩኝ ቻው